አልክልሃለሁ መልሱን በተሎ እፈልጋለሁ። ተፖስታ ኋላ ደግሞ እንግዲህ ስልክ መጣ መርን በስልክ አነጋግረኝ በቀጭኑ ሽቦ ትዝታ እንዲመጣ ደርቦ ደራርቦ ትዝታ ጨረቃ ሬት ልድ ስሜቴን እንኳን እኮ መጨረስ አልቻልኩም እኮ። ምንድን ነው አንተ? አይዮ ወይኔ ጉዴ፣ ወይኔ ጉዴ! አረ ጉዴ ፈላ፣ አረ ጉዴ ፈላ! አንተ ምንም ያልተጣፈበት ወረቀት የሰጠ አሸብር ነው። ወይኔ፣ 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 ወይኔ! ታፈራውን እኮ ባዶ ፖስታ ከሰጠ በኋላ ነው፣ ባዶ ወረቀት ከሰጠ በኋላ እኮ ነው ገንባራን ብሎ የደፋት። ወይኔ ጉዴ! ዛሬስ አረ ጉዴ! ምልክት እኮ ነው ያልገባህ። ዝም ብለህ እየተቀበልክ ትመጣለህ። ጨረቃን ታውቃታለህ ወይ ሲል አላውቃትም አትልም። አይደለም እና ምንድን ነው? እኔ ነኝ የሰጠሁሽ እኮ። ረዳ አይ ብርቁ፣ አንድ ቀን ድፍት ትልልሃለሁ በድንጋጤ። በቃ አንድ ቀን ወይ ቀልቤን እንዲህ ሰተት እያልክ ትገፋለህ፣ ወይም አይሆን ነገር እያመጣ አሁን ይሄ ምንድን ነው? ይሄ ደብዳቤ ስጽፍ አላልሽኝ እና አሁን ጥፋው ነው። አሁን እኔ ትናንት ያስተማርኩን ጥፋው ነው ይሄን? አይደለም። እና ይሄ አንድ ሳምንት ሙሉ ለፍልፌ ለፍልፌ ደንቁሬ ጉሮሬ ሲስተረተር ያስተማርኩ ትምህርት ባዶ ወረቀት ነው። ፊደሎች እኔ ጋ የሉም፣ አንቺ ጋ ናቸው። ጻፊና አንብቢያቸው። ኧረ አሁን ምን ይሉታል እናንተ? እኔ ደግሞ እንደው አሸብር መስሎኛል። ያሸብር አንድ ጊዜ ለእጀ ደመኞቹ ሁሉ እንዲ አንጓጣቸው አጃችሁ ይላለው ሁሉ ይሄን ባዶ ወስጣና ባዶ ደብዳቤ እየላከ ግንባር ግንባራቸው ግንባር ግንባራቸው ምልክቱ ነው መምጫው ነው። አንተ ቁርጡን ንገረኝማ። የሰጠሁሽ እርግጠኛ ነህ ብርቁ? እንዲው ልመነ እኔ ጋ ፊደሎች ስለሌሉ አንቺ ጋ እዚህ ጋ ስላሉ ጻፊኛ አንብቢያቸው ብዬ ነው። ኧረ ይሁን፣ ኧረ እንደፈለገ አድርገኝ፣ አንተስ እንደፈቀደ አድርገኝ። እንደው እሱ መስሎኝ ነው። ነፍተ ስጋ እኮ ነው የተለየች። አሁን የደብዳቤውን ነገር ትርጉም ገብቶህ ነው? አሁን እኔ ደብዳቤ መጣፍ እንድትችል ነው ሁሉ ነገር የለፈው አንድ ሳምንት ሙሉ ልጽፍ ስል መከረኛ ሚስትህን በእጀ ሰበብ አስባቡ ለእኔም ለጎረቤቱም እየተናገርክ ናፈቀችኝ እያልክ ከምትንከለከል ናፍቆት ክን ተወጣ በዚህ ደብዳቤ ጣፍላት ተማርና ብዬ ነው። ስለ ጫማዋ ለመግለጥ ተፈልግ እነዚህን፣ ስለ ጥሏ ለመግለጥ ስትፈልግ እነዚህን፣ ስለ ሰዓቷ ስትፈልግ እነዚህን፣ ስለ ውበቷ ስትፈልግ እነዚህ እጃረክ እንድጥፍ ነው። እኔ ዝም ብዬ እኮ አይደለም እና እኔ ጋር ልጽፍ ስል አልኩሽ። ባ የሉም ፊደሎች ብሉም እኔ ጋ አንቺ ጋር ናችሁ እና አብረን አብረን እኛ እየጣፍን እሷ ጋር ልትልክ አይደል? እንደዚህ አይደለም። ይኸውልህ ደብዳቤ ሚስጥር ሚስጥር፣ የልብህን የልብህን ሚስጥር የምታወጣበት ልብህ የሚልህን ናፍቀሽኛል ታልክ ናፍቀሽኛል፣ ጠላውሽ ካልክ ጠላውሽ፣ ድርሽ እንዳትይ ካልክ ድርሽ እንዳትይ፣ ነይ ካልክ ነይ፣ ልብስሽን ውሰጅ ታልክ ልብስሽን ውሰጅ፣ ጋንሽ ቀርቷል ካልክ እንዲያ ልብስ እዚህ እንትን የተራረፈ እንትንሽን ይዘሽ ጠረግ ቤት አልክ እንዲያ፣ ለመጓም ተፈለክ እንዲያ፣ ለአባትክም ተፈለክ እንደዚህ አጃልክ ነው ደብዳቤ መጣፍ እንጂ ዝም ብሎ ማባዱ ወረቀት ምን እንዲያው ያን ያህል ለፍልፌ ያን በልኝ። እዚህ እስክርቢቶ ነበረኝ። አሁን አሁን ይኸውልህ ከነዚያ ሰልስትን አሳስተምር ጨረቃን ብዬ ምልክት ምልክት ያረኩባቸው አሉ አይደል? ተነሱ እጄ ለእጄ ተጠፍና እዚህ ጋር ደብዳቤ ተጠፋለ ማለት ደብዳቤ ተጣፍ ባ እያየሁ እንግዲህ
ችል ሰላል ሰላል አልኩ ጣፍ ደብዳቤ ታፊደሎች ይሄ ዝም ብሎ ቃ ነገር ነው ይሄ እንጂ መጣፍ ስም የለውም እዚህ ጋር ወደሱ በል ተመጀመሪያ አስክርቢቷ አጃዝ ተማርት ያሳ እሱ እንደሱማ ጮቤ ነው የሚጃዝ እንደዚህ ጮቤ ነው እንደዚህ ጮቤ አይደለም እንደዚህ ነው እንደዚህ እንደዚህ ታረግና ጣ ያስ ወደፊት በል በል ጣፍ ማን ይላ አንተ እጅት እንዳ ማናት እሷ እንጃ እሷ ጫናት ያከበሽ እና ጫ ጫን እስቲ ጣፋት በቃ ገውተኛል አንቺ ጣጥ ያለፍታል ገመድ ፍተል እንተነገ በል እስቲ በል ታልተሎ ጣፍ ግዝ የለኝም ለር ነው እኔ እንቅልፍ የመጣን እናቴ ለተኛ ነው ለአንተም ቁጭ ብዬ እዚህ እንጠብቅበት ምንም እንትን የለኝም በል በርጎ በል እንጂ ጣፈው አቤት እንደ ጦር መፍራት ፊደል እንደ ጦር መፍራት እግዚአብሔር ለመማር እኔ እንኳን ሁለት ሰንበት ሁለት ወር ተሁለት ሰንበት ስማር እንዳንተ እንደዚህ አልኩንኩ እነቴን ሁለት ጦር ተሁለት ሰንበት ነው አንገቴ እንደፍቼ ተማር አዎ በል ያ እንዴ እንዴ አንተ ነጃጀው የጠጥም አልኩንም እስቲ በል ዋ ዋ ዋ ዋ አቤት መርጌታ ለማያታቸው አቤት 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 አሁን የጨግር እሱን ያክል ምን ምንድነው የዲ ትልቁን መኪና ማን ነበር ስሙ የሲኖ ተራጓም ማስመስልህ ምን ያረጋል አሁን ይሄን ያልግር እግሯ ምን ያረጋል ነምልህ ትሄድበታለች አሃ በል እስቲ ቀጥልና እንግዲህ ሌላ ማገኝኩ ሳር የኔ ስም ናት ጨረ ር ነው ጨረ ነው ጨረ ጨረ በለው ግድ የለ ጨር ረቃ ጨረቃ ነው እንደዚህ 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 ነገር እንጨት አይነት በቅ እንግዲህ ታዚህ አለ ያለውን አንተ ፈልገ ጣፍ አገኝታለሁ በል ማስተማር ታልኩት አይቀር እንደዚህ እውቀት በደንብ መጨበጥ አለብህ ለፍቻ መቅረት የለብኝ ለማጓ ወይ ለሚስት ማደብዳቤ ያጠፈን ጉድ ነው የምናሰኘው አገሩን ዘንበል እንዴ እንጃ አንድ ሰው እንኳን አውጥቼ እኔ ብሞትም አይቆጨኝ ሁለት ወር ድካሚ ግድ የለም እውነት እውነቴን ነው አየሽ ጨረቃ ጨረስኩ ዋ እና ምንድን ነው እዚያማ ምንድን ነው እዚህ ላይ እዚህ ደግሞ እዛታች ምንድን ነው እነሱ እኮ እንደዚህ ወይ ግር ወይ ግር ወይ ግር እነሱ እኮ እንደዚህ አድርገው የሰሩት ቦታው የሌላቸው አንተ ቦታ ስላለህ ነው አሁን ይሄ ደብዳቤ መሆኑ ነው ለማን ተጣፈ ወደ ላይ ለስልክ ወይ ለኔ ነው ምስቲ ሰጠኝ ገጠቆም ኩላምብ ጨ ር ቋ ጨርቋ እኔን ነው ጨርቋ ጨርቅ አረከኝ እኔን መቼ መቼ ጠጥቼ ሰክሬ አይተኝ ነው አንተ ልሰድበኝ ነው ወይ ነው ያስተማርኩ ስድብ ነው መጀመሪያ ስድብ ነው መማር ያለብህ ነው አይደለም አይ ልፋቴ ወይ ልፋቴ ወይ ልፋቴ በቃ በቃ ትምህርት አልቋል አልቋል በቃ አልቋል ተመርቃል በቃ እግዚአብሔር ይስጥህ ቻው ደህና ሰንብት ተባረክ ብሩኩን እድሜ ይስጥህ ወዲ አይደል በቃ ያው አልቋል ትምህርት የለም እግዚአብሔር ይስጥህ ተመርቃል ሂድ በቃ ተመረክ ተመረክ ቁጭ ብይ ቁጭ ብለህ ትበላለህ ተተመረክ በኋላ እህ መሰለ ቁጭ ብለህ ምትበላ ቆይ ሂድና ይሄን ይዘህ የተመረኩበት ወረቀት ነው በልና ሂድና እዚያ ቁጭ ብለህ በላ የቷ ሂድ የምትሄድበት
بكاي يبلغ تقمت بكاي دراد بكاي زينو يتمارك ما نتمربت بيت كوتش بلو شي بلا يجي خدنا تبيت بلا هد ما كرنيا ازيا سوا تقلايت غا هد هد ودي شرقا ليلا يليلا عليك